ሰላም ተናስተልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ለልጆችም ለአዋቂም የሚሆን በአናናስና በፓፓያ ሁለት አይነት በጣም ቆንጆ አይስክሬም አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ የአናናሱን አይስክሬም ነው የምሰራው። አናናሱን በደንብ አጥቤና ቆራርጬ አዘጋጃለሁ። ቆራርጬ አዘጋጀሁትን አናናስ ሄቪ ክሬም እና ኮንደንስድ ወተት ወይም ጣፋጩን ወተት በመጠቀም የአናናሱን አይስክሬም ሰራለሁ። ቆራርጬ ካዘጋጀሁት አናናስ የተወሰነውን በጁስ መፍጫ ፈጭቼ አዘጋጃለሁ። በማቀላቀለበት ጉርጓዳ ሳህን ውስጥ ያዘጋጀዋቸውን 473 ሚሊ ሊትር ሄቪ ዊፒንግ ክሬም አስገባለሁ። አንድ ኩባያ ወይም 250 ሚሊ ሊትር ኮንደንስ ወተት ወይም ጣፋጩን ወተት አደርጋለሁ። ሁለት ኩባያ ወይም 500 ሚሊ ሊትር ፈጭቼ ያዘጋጀሁትን የአናናስ ጁስ አስገባና በማሽን ያዋሃድ ኩፍር ብሎ ወደ ክሬምነት እስኪቀየርልኝ ድረስ አዋሃዳቸዋለሁ። ለ3 ደቂቃ ነው ያዋሃድኩት። ውፍር ብሏል፣ በቂው ነው። ይሄ ክሬሙን ሳህን ላይ አደርጋለሁ። ክዳኑ ግጥም በሚል ቃ ነው ማድረግ ያለብን። ክሬሙን ሳህኑ ላይ ከገለበጥኩት በኋላ ከላይ ላስቲክ ሸፍኜ ከዳኑ በደንብ ግጥም አድርጌ ከደኝ ለ4 ሰዓት ወይም ከዛ በላይ በረዶ ቤት ውስጥ አስቀምጣለሁ። ለፓፓያ አይስክሬም የተጠቀምኩት ፓፓያ ሄቪ ክሬም ኮንደንስ ሚልክ እና ትንሽ ቫኒላ ለሽታ ናቸው። ከፓፓያው ግማሹን ፈጭቼ አዘጋጃለሁ። በጉርጓዳ ሳህን ውስጥ ያዘጋጀሁትን 473 ሚሊ ሊትር ሄቪ ክሬም አድርግና በማሽን ለ3 ደቂቃ አዋህደዋለሁ ክሬሙ ፍርስኪልልኝ ድረስ። ሶስመቱ 97 ግራም ወይም 14 ኦዝ ኮንደንስ ወተት አስገባለሁ። ትንሽ ቫኒላ ለሽታ አደርጋለሁ። ፈጭቼ ካዘጋጀሁት የፓፓያ ጁስ አንድ ኩባያ ወይም 250 ሚሊ ሊትር አስገባልና በስፓችላ አቀላቅላቸዋለሁ። ተጨማሪ አንድ ኩባያ ወይም 250 ሚሊ ሊትር ከፓፓያ ጁስ አስገባና በማሽን ያዋሃድኩ አቀላቅላቸዋለሁ። አቀላቀየና ዋጄ ጨርሻለሁ። ክዳን ባለው ሳህን ውስጥ የጠርሙስ ሳህን የተጠቀምኩት
እዛ ላይ ገለብጣለሁ። ክሬሙን ወደ ሳህኑ በመገለብጥበት ሰዓት የካሜራው መብራት በርቶ የአይስክሬሙን ከለር ቀይሮ ነጭ አድርጎታል። ከላስቲክ ሸፍኜ ክዳኑ በደንብ ግጥም አድርጌ ከድኜ ለአራት ሰዓት ወይም ከዛ በላይ ፍሪጅ በረዶ ቤት ውስጥ አስቀምጣለሁ። የአናናስ አይስክሬም በነጋታው ይሄን ይመስላል። በጣም ቆንጆ ነው የሆነው። ሰርታችሁ ሞክሩት፣ ምርጥ ነው። የፓፓያውን አይስክሬም ከአራት ሰዓት በኋላ አውጥቼ ብዙም አልጠነከረም። በነጋታው ይሄን ይመስላል። ጥንክር ብሎ በጣም ቆንጆ ነው የሆነው። ሁለቱም አይስክሬሞች በጣም ቆንጆና ጤናማ ናቸው። ለዚህ ለሙቀት ወቅት እንደዚህ ሰርታችሁ ሞክሩት፣ ምርጥ ነው። ልጆቻችሁ የሚወዱላችኋል። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።